ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። የግንባታውን ስራ የበላይ ሆኖ የሚመራው የአዲስ አበባ ኮንስትራክሽን ቢሮ በመዲናዋ ከሚገነቡ አራት ግዙፍ ፕሮጀክቶች አንዱ ብሎ ግራንድ ፕሮጀክት ሲል ሰይሞታል። በአዲስ አበባ አንብርት የሚገነባውን የአድዋ ሙዚየም ወይንም የአድዋ 0 ኪሎ ሜትር ግዙፍ ፕሮጀክትን ታላቁን የአድዋን ድል በሚመጥንና በሚያስታውስ ደረጃና ልክ በመሃል አዲስ አበባ በአራዳ ህንጻና በመዘጋጃ ቤት መካከል ላይ በመገንባት ላይ ያለው ህንጻ አጠቃላይ የቦታ ይዘቱ 3.3 ሄክታር ነው። ለዚህ ፕሮጀክት 4.623 ቢሊዮን ብር ተመድቦለት የአዲስ አበባ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዲዛይንና ቁጥጥር በኩል በሁለት ዓመት ለመጨረስ እየተሰራ ሲሆን ግንባታውን የሚከውነው የቻይናው ጂያንግሱ ኩባንያ ነው። ስለ ፕሮጀክቱ ይህን ያክል ካልን ሸገር ክትትል ሲያደርግበት ወደ ሰነበተው ጉዳያችን እንለፍ። ለዚህ የአድዋን ድል መዘከሪያ ተብሎ በግንባታ ላይ ያለው ፕሮጀክት ከፒያሳ ፈቅ ብሎ የደጃች ውቤ ሰፈር ጀርባን ታኮ ባለ ሰፊ ገላጣ መሬት ላይ የጥሬቃ ማምረቻና ማከማቻ ፕላንት ተገንብቶለታል። ሲሚንቶ፣ ብረታ ብረት፣ ሌላውም ጥሬቃ ሁሉ መከማቻው ከዚህ ሰፊ ግቢ ውስጥ ነው። ቀይ ቀለም በተቀባ ቆርቆሮ ዙሪያውን የታጠረው የፕሮጀክቱ ጥሬቃ ማከማቻ ሰፊ ግቢ ደህንነቱ የበለጠ የተጠበቀ እንዲሆን ከአናቱ አደገኛ የሽቦ አጥር ዙሪያውን ከቦታል። ምንም እንኳን ግቢው ለተመልካች ጥብቅና ደህንነቱ የተከበረ ቢመስልም እውነታው ግን የዛ ተቃራኒ ነው። ለደህንነታችን ቢያሰጋንም የሚፈጸመውን ወንጀል ለማስረዳት ፈቃደኛ ነን ያሉን የአካባቢው ነዋሪዎች የነገሩንን ስሙት። ለደህንነታቸው ስንል ድምጻቸው ላይ የተወሰነ ለውጥን አድርገናል። በእርግጥ የተደራጁ ናቸው። ተደራጀ ኃይል የሰፈር ልጆች ናቸው። በሙሉ የተደራጁ ናቸው። ላዳ ለዚህ ይቻላ ብለን ላዳ የገዙት ላዳንም እንግዲህ ታየዋለ እኔ በፎቶ ይዣለሁ። አሁን ራሱ አሁን እየተዘጋጁ ነው። የሚገርም እኔ ወደዚህ እየመጣ ያለሁ እና የሚዘረፈው የመንግስት ሀብት ነው። አሁን ቤተሰብ አለኝ፣ ለቤተሰቤ እሰጋለሁ። ሌሎቹም በዛ እሳቤ ነው የማይጠቁሙት። በጠራራ ፀሐይ 5:06 ላይ ነው ተዘጋጅቶ የቻይናው ኃላፊ ሲወጣ ተቆፍሯል ይወጣል። እኔ ባለፈው የሆኑ ሰዎች ለምንድን ነው እንደዚህ የማንጠቁሙ ምናምን ለምድም እኔ አንድ ልጅ ነው ያለኝ። አንድ ልጅን ደግሞ ይድፉት እንዴ የፈለጉት ነው ያልኩ። ከዛም የራሳቸው ጉዳይ ደግሞ አብሽቸው ስመጣ አናቴን ይበሉኝ እንዴ። ለአንድ ሶስት ሰዎች ደህና ሰው ናቸው ብዬ ስናገር ማለት ነው። እዛ እንዲያውም ምን ያገ እሱ ጠቁማን ማለት ተው አንተንም አናት እንዳይሉ አልኩት። ግን ይሁን ያማል፣ ደግሞ ስታዩ ደግሞ ያማል። በጣም ነው የሚያመው። እኛ ከስፍራው ስንደርስ ለዚሁ ወንጀል ተብላ የተገዛች ነች የተባለችው ላዳ ታክሲ ራሷን ለቀጣዩ ግዳጅ አዘጋጅታ ቆማለች። ከአናቱ በአደገኛ ሽቦ የተከበበው አጥር በአንደኛው በኩል ከበታቹ ሲያስፈልግ የሚከፈትና የሚዘጋ ሰፊ ጉድጓድ ተምሶ ተዘጋጅቶለታል። ከውስጥ ያሉ አቀባዮች የሚወጣውን ዕቃ አዘጋጅተው ሲያበቁ ጉድጓዱ ወለል ተደርጎ ተከፍቶ ቁሳቁሱ ከግቢው ይወጣል። ለዚሁ ተብላ የተዘጋጀችው ላዳ ታክሲም ኋላዋን ወደ አጥሩ አስጠግታ ብረት፣ ሲሚንቶ፣ ማሽን ብቻ የሚያስፈልገውን የግንባታ ቁሳቁስ ሁሉ ተጭኖባት ወደ ማራገፊያ ቦታዋ ትሄዳለች። በዚህ መንገድ የተዘረፈው ንብረትም በከተማው ውስጥ በድብቅ ይቸበቸባል። ስለሚያም ነው የመንግስት ሀብት ነው፣ ከውጭ ነው የሚገባው እና ግቢው ትልቅ ነው። በጣም በጣም ብዙ እቃ ነው ያለው። በጣም ከምነግር በላይ ነው እቃ ያለው። የሚደረገው ይዘጋጃል። መጀመሪያ ብረቱ ከመፍቻ ጀምሮ ነው የሚወጣው። ብረት መፍቻ አሁን ኮንስትራክሽን ማሽን በብረት አለ የሚቀጥሉት ቻይናዎች፣ ከሱ መፍቻ ጀምሮ ነው ከብሎኖች ጀምሮ ነው የሚወጣው። ይዘጋጃል፣ ያዘጋጃል። ጓሮ ነው፣ ደንጀር አጥር ነው። አጥሩ በብረት የታጠረው ከላይ ደንጀር አጥር ነው፣ ግን ከስር ተወርብሯል። ለአዳው አካባቢ የሚቆም ነው የሚመስለው። አሁን መንገደኛ ብታየው የቆመ ለአዳ ነው እንጂ የምትለው አጠረጥርም። ከኋላ ግን ኮፈኑ ይከፈታል። በቀን ቢያንስ 4-5 ይጫናል፣ በቀን ማለት ነው። በቀን ይዘረፋል። እናያለን፣ እያየን ነው። መኪናዋ ልክ እንደ ተበላሸቻ ተደርጎ ይጮኋል፣ ያጮኋል፣ ያጮኋል። እኛ ግን አናቅም ነበረ። የሆነ ሰው ነው የጠቆመ። እንትም ናይተ አሳይተው ጉድጓዷ ወስዶ ያስጠጋታል። ከዛ ያስጭን ያስጭንና ይዞ ይወጣል። በጠራራ ፀሐይ በተለይ ቅዳሜ እሁድ እሁድ ቅዳሜ በየቀኑ ብዙ ከሰኞ እስከ ዓርብ አንዳንዴ፣ ሌሊት ግን ሁሌ ማታ በብዛት ብረት ነው የሚወጣው። ብረት ሲሚንቶ ይወጣ ነበር አሉ። አሁን ወደ ብረት
ኗሪዎቹ እንደነገሩን እኛም ካንደም 23 ከቦታው ደርሰን እንዳየነው በዚህ የዝርፊያ ተግባር ውስጥ የተሰማሩ ከውስጥ ያሉ ሰራተኞች ከውጭ ያሉ ተቀባይና ሾፌር ይህንን ተግባር ቋሚ ስራዬ ብለው እንደያዙት ነው። ለአድዋ ድል መታሰቢያ ህንጻ ተብሎ የተከማቸው ብረት፣ ሲሚንቶና ቁሳቁስ በዚህ መልኩ ይወጣ ይሸጣል። ያየነውንና የሰማነውን ይዘን ለመሆኑ የተፈጸመ ስላለው ወንጀል የምታውቁት ነገር ይኖር ይሆን ወይ ብለን በአዲስ አበባ ከተማ አስተዳደር የትላልቅ ፕሮጀክቶች ኃላፊ የሆኑትን አቶ ሽመልስ ሸቱን ጠይቀናል። እሳቸው ስለዚህ ጉዳይ ገና ለመጀመሪያ ጊዜ መስማታቸውን ነግረውናል። ሄዶ የማቴሪያሉን የኮንትራክተሩ ነው ኖርማሊ ያለው ብረት ነው የኮንትራክተሩ ነው፣ ግን መንግስት አስገብቶ ለመጣበት አላማ መዋል ስላለበት ነው። ይሄ ደግሞ መጥፎ ነገርም ስለሆነ እኛም ስልክል ማድረግ ምንም ይዘን ልጆች ቢሆን ስልክልና ቁጥጥር ማድረግ ስላለብን የዚያ የለመደው ደግሞ ወደ ስራው ሳሂትም ተያይዞ እንዳይመጣ ማለት ነው። እሱን የጥሩ ጥቆማ ነው። እኔም ለፖሊስ ኮሚሽንም መክሬ ይከታተላል። ፕላንቱ በቻይና ኩባንያ የሚተዳደር ቢሆንም እንዲህ አይነቱ ወንጀል ሲፈጸም እያየን ግን የእኛ ስራ አይደለም ብለን አንተውም ያሉን አቶ ሽመልስ ጊዜ ሳንወስድ ጉዳዩን ለፖሊስ አሳውቀን ክትትል እንጀምራለን ሲሉ ነግረውናል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።